አንድ የዳይቨርሲቲ ቪዛ አሸናፊ ከሚላኩለት ኖቲፊኬሽን ሌተሮች ወይም ደግሞ የማስታወቂያ ደብዳቤዎች መካከል የመጀመሪያው 1NL ወይም ደግሞ ፈርስት ኖቲፊኬሽን ሌተር ይባላል። ይህ ፈርስት ኖቲፊኬሽን ሌተር ምን ማለት እንደሆነ ከዚህ በፊት በሰራሁት ቪዲዮ በዚህ ማግኘት ትችላላችሁ። ነገር ግን በዛሬው ቪዲዮ የምንመለከተው ስለ ሁለተኛው ኖቲፊኬሽን ሌተር ወይም ደግሞ 2NL ስለሚባለው ደብዳቤ በደንብ አድርገን እንመለከታለን። ውድ የቻናል ቤተሰቦች ይህንን ቪዲዮ ከመጀመራችን በፊት ሁላችንም ላይክ እናደርገዋለን። አሁን ወደ ቪዲዮ እሺ እንግዲህ ውድ የቻናል ቤተሰቦች አንድ የዳይቨርሲቲ ቪዛ ወይም ደግሞ የዲቪ አሸናፊ ከሚላኩለት ደብዳቤዎች መካከል ሁለተኛው የሆነውን ነው ዛሬ የምንመለከተው። እሱም እንግዲህ 2NL ስለሚባለው ማለት ነው። ለመሆኑ ይህ 2NL የሚባለው ደብዳቤ ምን አይነት ነው? ምንስ መልእክት ይዟል? አስፈላጊነቱስ ምንድነው? ወይም ደግሞ የምን ጥሪ ነው የሚለውን እንመለከታለን። እንግዲህ ይህ 2NL የሚባለው ደብዳቤ ብዙውን ጊዜ ካሸነፍን በኋላና እንዳሸነፍን መረጃ ከደረሰን በኋላ በዩኤስ ስቴት አማካኝነት ወይም ደግሞ በኮንሱለሩ አማካኝነት ደብዳቤ የመጀመሪያውን ደብዳቤ ከሰጡን በኋላ በሁለተኛ ደረጃ ደግሞ ኤምባሲው የሚልክልን ኖቲፊኬሽን ሌተር ማለት ነው። እንግዲህ የመጀመሪያው ኖቲፊኬሽን ሌተር ዲቪውን ወይም ዳይቨርሲቲ ቪዛውን በሎተሪ አማካኝነት እንዳሸነፍን ሲገልጽ፣ ይሄኛው ሁለተኛው ደብዳቤ ደግሞ የሚገልጸው ለአፖይንትመንት ቀጠሮ እንደተሰጠን ነው። ስለዚህ በአፖይንትመንት ቀናችን እንድንገኝና የአፖይንትመንት ቀናችን እስከዚህ ቀን ድረስ ነው የሚለውን መረጃ ለመንገር ይህ 2NL ወይም ደግሞ ሰከንድ ኖቲፊኬሽን ሌተር ይላክልናል ማለት ነው። ወደ ቻናሌ ቤተሰቦች ለመሆኑ ይህ ሰከንድ ኖቲፊኬሽን ሌተር ወይም 2NL የምንለው ደብዳቤ ምን አይነት ነው? እስኪ እንመልከተው። እንግዲህ እዚህ ጋር እንደምታዩት ይህንን ደብዳቤ በደንብ አድርጌ አዘጋጅቼ ወይም ደግሞ ከዚህ በፊት ከተላከላቸው ሰዎች ወስጄ የተወሰነ ዓመተ ምህረቱንና አንዳንድ ነገሮችን ሞዲፋይ አድርጌያለሁ። ከዛ ውጭ ግን ጀስት ከዩናይትድ ስቴትስ ዲፓርትመንት ኦፍ ስቴት በቀጥታ የተላከ ደብዳቤ ወይም ደግሞ እንደ ሰከንድ ኖቲፊኬሽን ሌተር ገቢ የሆነ ደብዳቤ ነው ማለት ነው። እንግዲህ እንደምታዩት የሰከንድ ኖቲፊኬሽን ሌተር ደብዳቤ በትንሹ ይህንን ይመስላል። እንደምታዩት እንግዲህ ከመጀመሪያው ስንመለከት ዩናይትድ ስቴትስ ዲፓርትመንት ኦፍ ስቴት ኬንቱኪ ኮንሱለር ሴንተር ይልና አድራሻውን እዚህ ጋር ያስቀምጣል። መጨረሻ ላይ USA ይላል ማለት ነው። እዚህ ጋር እንግዲህ እንደምታዩት አርማው አለ ወይም ሎጎ ማለት ነው። እዚህ ጋር እንደምታዩት ቀኑ አለ ኦክቶበር ይልና እዚህ ጋር እንግዲህ ለእናንተ የተላከበት ቀን ይጻፋል እዚህ ጋር። ከዛ ወደ ታች ስትሄዱ እዚህ ጋር ፕሪንሲፓል አፕሊካንት ፉል ኔም ይላል። ምክንያቱም እንግዲህ አንድ ዲቪ ላይ 2 3 4 ሰው ወይም ቤተሰብ ወይም ደግሞ ፋሚሊ አፕላይ ሊያደርግ ስለሚችል እዚህ ጋር የሚጻፈው ፕሪንሲፓል አፕሊካንትስ ፉል ኔም ነው። ለምሳሌ አበበ አለሙ ከበደ ከሆነ ሙሉ እስከ አያቱ ያለው ስም ይጻፋል ማለት ነው። በእነሱ አጻጻፍ ወይም ደግሞ በዲቪ አጻጻፍ ከአያት ከዛ የራሳችሁ ስም ከዛ ደግሞ የአባታችሁ ስም ነው የሚጻፈው። አድሬስ ላይን 1 ይላል። እንግዲህ ለምሳሌ ኢትዮጵያ ከሆነ ኢትዮጵያ ይላል፣ ኤምባሲው ስለሆነ የሚልከው ማለት ነው። የኢትዮጵያ ኤምባሲ ከሆነ ኢትዮጵያ ይላል አድሬስ ላይን 1 ላይ። አድሬስ ላይን 2 ላይ አዲስ አበባ ሊል ይችላል። ከታች ካንትሪ እንግዲህ ኢትዮጵያ ይላል። ዲር ዲቪ አፕሊካንት ውድ የዳይቨርሲቲ ቪዛ አመልካች ይልና ከላይ ስማችሁ ስለተጻፈ እንግዲህ ይህ ነው ማለት ነው ሌተሩ። በዚህ ዓመት የሚላከው የ2NL ኖቲፊኬሽን ሌተር በዚህ ስታይል ነው የሚጻፈው ማለት ነው። So this is the official notice for you to pursue your application for a diversity 2025 visa. An appointment has been scheduled for you at the US Embassy or Consulate states below. You and all members of your family who wish to apply for diversity visa must appear at the appointed date and time for your interview. Please notify the notice listed if you cannot keep the appointment. ውድ የቻናሌ ቤተሰቦች ይሄ የሚለው እንግዲህ እናንተና ቤተሰቦቻችሁ ወይም ደግሞ ለቪዛ አፕላይ የሚያደርጉ ፋሚሊዎች በሙሉ በቀጠሮ ቀን መገኘት አለባቸው። ምናልባትም የማትገኙ ከሆነ ፕሊስ ኖቲፋይ ነው የሚለው፣ እባካችሁ አሳውቁኝ ነው የሚለው ማለት ነው። ያ ማለት እንግዲህ አፖይንትመንታችሁ የቪዛ አፖይንትመንታችሁ ወይም የኢንተርቪው አፖይንትመንታችሁ እዚህ ጋር ተይዟል ማለት ነው፣ ወይም ቀጠሮ ተይዟል ማለት ነው። You and your eligible family members will be required to submit sufficient proof of identity upon arrival። ይህ ማለት እንግዲህ ያው
ራሳችሁን የሚያረጋግጥ ማንነታችሁን የሚገልጽ በቂና ህጋዊ የሆነ ማስረጃ ይዛችሁ እንድትቀርቡ ነው የሚለው ማለት ነው። if you fail to obtain a DV2024 visa by September 30 2025 your registration will be expired ያ ማለት አብዛኛው ዳይቨርሲቲ ቪዛዎች ኤክስፓየርድ የሚያደርጉት በተሞላበት በአመቱ እስከ ሴፕቴምበር 30 ነው በአብዛኛው ማለት ነው። የ2024 ለምሳሌ ሴፕቴምበር 30 2024 የ2025 ደግሞ ሴፕቴምበር 30 2025 የ2026 ደግሞ ሴፕቴምበር 30 2026 ነው ማለት ነው ብዙውን ጊዜ ኤክስ የሚያደርገው። so your family members must also obtain their visa prior to September 30 2025 or they will not be permitted to join you in the United States under the DV2024 program ነው የሚለው ማለት ነው። please follow all of the instructions provided at this website ይላል። እንደምታዩት እንግዲህ ስለዚህ ዌብሳይት ላይ ኢንስትራክሽን አለ። እሱን ኢንስትራክሽን ማንበብ ትችላላችሁ to prepare for your interview ነው የሚለው። so it is very important that you follow the instruction carefully and completely. The diversity visa fee for each applicant and each member of family must be paid in full at the consulate or embassy at the time of your interview. እንግዲህ ያው የዲቪ ሎተሪ ፊ በአብዛኛው ያው እንደ ቤተሰቡ ብዛት ነው ማለት ነው። ስለዚህ 5 ሰው ካለ 5 ሰው ይከፍላል፣ 3 ሰው ካለ 3 ሰው፣ 1 ሰው ከሆነ 1 ሰው ይከፈላል ማለት ነው። ስለዚህ ይህ ክፍያ መፈጸም አለበት ነው። እስኪ ወደ ታች ወደ ጠቃሚው ነገር እንሂድ። the fee is non refundable ይህ ክፍያ እንግዲህ ቪዛ ብታገኙ ባታገኙም ያው እንግዲህ እንደ ቻንሳችሁ ነው እንጂ ምንም አይነት ተመላሽ የሚሆን ነገር የለውም ነው የሚለው። ኢንተርቪው አፖይንትመንት ይላል። ካንትሪ አለ እዚህ ጋር ኢትዮጵያ ሊሆን ይችላል። ኤምባሲ ኦፍ ዘ ዩናይትድ ስቴትስ እኛ ኬዝ ላይ ኢትዮጵያ ማለት ነው። ኮንሱለር ሴክሽን ፖስታ ሳጥን ቁጥር ይቀመጥላችኋል። ካንትሪ ይቀመጣል። ኢትዮጵያ ይሆናል። ታውን አዲስ አበባ ይሆናል። ፎን ይቀመጣል። ዴት ኤንድ ታይም ወይም ደግሞ ቀንና ሰዓቱ ይቀመጣል። እናንተ ቀንና ሰዓቱን አረጋግጣችሁ በዛ ሰዓት ቀደም ብላችሁ መቅረብ ነው የሚጠበቅባችሁ ማለት ነው። so the Kentucky Consular Center has completed the process of your case and forward it to the interviewing office. ለኢንተርቪው እየተዘጋጃችሁ አይደለ? ኢንተርቪው ወደሚደረግበት ኦፊስ እንግዲህ ነገሮችን በሙሉ ፎርዋርድ ያደርጋል ማለት ነው ይሄኛው ኮንሱለር ሴንተሩ ማለት ነው። further inquiry should be addressed to the interviewing office when communicating with the embassy. Always refer to your name and case number exactly as they appear below. እንግዲህ በዋነኝነት እንግዲህ ኬዝ ነምበር እና የራሳችሁን ስም በደንብ አድርጋችሁ መናገር ወይም ደግሞ ማስቀመጥ ይጠበቅባችኋል። እንዲሁም ደግሞ ከያዛችሁ ዶክመንት ላይ መቀመጡን እርግጠኛ መሆን አለባችሁ ማለት ነው። ኮንታክት ኢንፎርሜሽን ፎር ኮንሰርን ሴክሽን ኢን ምናምን ይሄ እንደምታዩት ይሄው ኬዝ ነምበራችሁ እዚህ ጋር ይቀመጣል። ፕሪንሲፓል አፕሊካንት ኔም፣ ፕሪፈረንስ ካታጎሪ፣ ፎሬን ስቴት ቻርጀቢሊቲ፣ ኬዝ ነምበር፣ አፕሊካንትስ ኔም፣ ቤኔፊሻሪ ጋይድ ይላል እዚህ ጋር እንደምታዩት። እንደዚህ ሆኖ ወደ እናንተ በኢሜይልም ሊሆን ይችላል እንግዲህ በሌሎች አማራጮችም ይህ የሰከንድ ኖቲፊኬሽን ሌተር ይላካል ማለት ነው። ሶ እንግዲህ እንደተመለከታችሁት ውድ ቻናል ቤተሰቦች ሰከንድ ኖቲፊኬሽን ሌተር ማለት እናንተንና ቤተሰቦቻችሁ ወይም ደግሞ በምትሞሉበት ሰዓት ቤተሰብ ላይ ካላችሁ እነሱን ጨምሮ ለኢንተርቪው ቀጠሮ እንደያዛችሁ ለቪዛ ኢንተርቪው ቀጠሮ እንደያዛችሁ ወይም ደግሞ እንደተያዘላችሁ ስኬጁልድ እንደተደረገላችሁ የሚነግር ደብዳቤ ነው ማለት ነው። ግልጽ ይመስለኛል። በቀላል አማርኛ ይህንን ይመስላል ማለት ነው። ስለዚህ 2NL ወሳኝ ደብዳቤ ነው። ወሳኝ ኖቲፊኬሽን ሌተር ነው። ምክንያቱም የመጀመሪያው አሸንፋችኋል ነው። አሸንፋችኋል ከመባልና ለኢንተርቪው መቅረብ የተለያዩ ነገሮች ናቸው። አሸንፋችኋል ስለተባላችሁ ቪዛ አታገኙም። ኢንተርቪው ስለቀረባችሁ ቪዛ አታገኙም። ግን ሞስት ፕሮባብሊ አሸንፋችኋል ከተባላችሁ በኬዝ ነምበራችሁ አማካኝነት ለኢንተርቪው ስኬጁል ተደርጋችኋል ማለት ነው። ስለዚህ አሁን ወደ ቪዛ ቀረብ እያላችሁ ነው ማለት ነው። ስለዚህ ዋን ኖቲፊኬሽን ሌተር ከተላከለት ሰው ይልቅ ቱ ኖቲፊኬሽን ሌተር ወይም ደግሞ ሁለተኛው ኖቲፊኬሽን ሌተር የተላከለት ሰው ወደ ቪዛ የመቅረብ እድሉ በጣም እየጨመረ የሚሄድ ነው ማለት ነው። ውድ ቻናል ቤተሰቦች እንግዲህ በዚህ ሐሳብ ላይ ግልጽ ያልሆነና ጥያቄ የሆነባችሁ ነገር ካለ ከዚህኛው ከ2NL ወይም ደግሞ ሰከንድ ኖቲፊኬሽን ሌተር ጋር በተያያዘ ኮሜንት ላይ ጥያቄያችሁን አስቀምጡ። በቴሌግራም ገጽም እንዲሁ ጥያቄዎቻችሁን መጠየቅ ትችላላችሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። በሌላ ጊዜ እስከምንገናኝ ድረስ ቻው።